ሰላም የኢትዮአይስቲ ሚዲያ ተከታታዮች ቀጣዩ ቪዲዮአችን የሚሆነው ፓርት 3 ይሆናል ቪዲዮ ኤዲቲንግ ከዚህ በፊት እንዴት ቪዲዮ ኤዲቲንግ ሶፍትዌሮችን እንዴት እንደምንጠቀም ምን አይነት ሶፍትዌሮች ብንጠቀም አሪፍ ነው የሚሉትን ነገሮች ፓርት 1 እና ፓርት 2 ላይ ለማየት ሞክረናል። ምናልባት ለፔጁ አዲስ ከሆናችሁ ወይም ይሄን ቪዲዮ ለመጀመሪያ ጊዜ ያያችሁ ተመልካቾች ካላችሁ ተመልሳችሁ ፓርት 1 እና ፓርት 2ን ማየት ይጠበቅባችኋል። ይሄንን ከማየታችሁ በፊት ማለት ነው። ለምንድነው የሚሆነው? አንደኛ እዛ ላይ ፊልሞራን እንዴት እንደምንጠቀም ለማሳየት ሞክሬያለሁ ፓርት 1 ላይ። ስለዚህ እዚህ ጋር የሚሆነው ፊልሞራን በመጠቀም ዛሬ ለማሳየት ሞክረው ስክሪኖችን እንዴት ሪከርድ ማድረግ እንችላለን ነው። ስክሪኖችን ሪከርድ ማድረግ በተለያየ መልኩ ልንፈልግ እንችላለን። ለምሳሌ በተለያየ መልክ ቪዲዮችን መስራት ብንፈልግ፣ ቱቶሪያሎችን መስራት ብንፈልግ፣ ዩቲዩብ ፔጆች ካሉን ዩቲዩብ ፔጃችን ላይ መልቀቅ ብንፈልግ በማንኛውም መልኩ ልንጠቀምበት እንችላለን ማለት ነው። ስለዚህ እዚህ ጋር የምናየው ፊልሞራ ላይ ሪከርድ የምትላለች። ስለዚህ ይሄን በመጠቀም ሪከርድ ማድረግ እንችላለን ማለት ነው። ዛሬ ለማሳየት የምሞክረው ከስክሪን ላይ እንዴት ሪከርድ እናረጋለን፣ ስክሪን ላይ የተለያዩ ስራዎችን እየሰራን ያንን አት ዘ ሴም ታይም እንዴት ሪከርድ ማድረግ እንችላለን የሚለውን ለማሳየት ሞክራለሁ። ስለዚህ ፈርስት ሪከርድ የምትለዋን እዚህ ጋር ክሊክ ማድረግ አለብን። አፍተር ዳት ሪከርድ ፒሲ ስክሪን የሚለውን መርጣለን። ስለዚህ ይሄን ስመርጡ በምን አይነት መልኩ ሪከርድ ላርግላችሁ ብሎ እዚህ ጋር ምርጫ ያወጣላችኋል። 3 አይነት ምርጫዎች አሉ። አንደኛው ፉል ስክሪን ነው። ፉል ስክሪን ያው ሙሉ ለሙሉ ስክሪኑ ላይ ያሉትን ነገሮች ጠቅላላ ቪው ያረጋል ወይም ዲስፕሌይ ያረጋል ማለት ነው። ሁለተኛው የማትፈልጉት ነገር ካለ እንዳይታይ መቁረጥ የምትፈልጉት ነገር ካለ ደግሞ ከስተም ብላችሁ መርጣችሁ መቁረጥ ትችላላችሁ ማለት ነው። ሶስተኛው ሜካኒዝም ከሁለቱ ውጪ ያለ ነው። ዊንዶውን ታርጌት እያደረገ ነው የሚሰራው። ስለዚህ ለምሳሌ የሆነ ዊንዶ የከፈታችሁት ካለ እሱም ብቻ ሪከርድ ማድረግ የምትፈልጉ ከሆነ ታርጌት ዊንዶው የሚለውን መጠቀም ትችላላችሁ ማለት ነው። ስለዚህ የመጀመሪያው ፉል ስክሪን ሙሉ ለሙሉ መጠቀም ትችላላችሁ። ሙሉ ለሙሉ ዲስፕሌይ እንዲሆን የምትፈልጉ ከሆነ ለምሳሌ አሁን ከስተም ልምረጥና እንዴት አጀስት እንደምናደርግ ለማሳየት ሞክራለሁ ማለት ነው። ስለዚህ እዚህ ጋር የምታዩቸው ምልክቶች አሉ። እነሱን በመጠቀም ሪሳይዝ ማድረግ ይቻላል ማለት ነው። ለምሳሌ እዚህ ጋር እንደምታዩት ወደ ላይ ይሄንንም እዚህ ጋር የምፈልግ ከሆነ ልክ እንደዚህ አጀስት ማድረግ ይችላለሁ ማለት ነው። ከላይም ወደ ታች ማድረግ እንችላለን። ኔክስት ይሄንን አጀስት ካረጋችሁ በኋላ ቮይስ የሚያስፈልግ ከሆነ ይሄንን ስፒከሩን ኦን ታረጉታላችሁ። አሁን እንደምታዩት ለምሳሌ ኤክስ ሆኗል፣ ኦን አልሆነም። ከእንደገና ማይክሮፎንን መጠቀም የምንፈልግ ከሆነ በዚህ ጋም ኦን ማድረግ እንችላለን ማለት ነው። የማትፈልጉ ከሆነ ኦፍ ታረጋላችሁ። ድምጻችሁ እንዲቀዳ የምትፈልጉ ከሆነ ደግሞ ኦን ታረጉታላችሁ ማለት ነው። እነዚህን ሁለቱንም ኦን አርጋችሁ ሪከርድ ማድረግ ትችላላችሁ ማለት ነው። ስለዚህ ከፒሲያችንም ወደ ውጭ የሚወጣ ነገር ካለ በዚህ መልክ ይወጣል ማለት ነው። በማይክሮፎኑ አማካኝነት ደግሞ እኛ የምናስገባው ኦዲዮ ወደ ውስጥ ይገባል ማለት ነው። ኔክስት በምንጨርስ ሰዓት እዚች ጋር የምታዩትን ሪከርድ የምትለዋን በተን ፕሬስ አረጋለሁ ማለት ነው። ስለዚህ ሳምፕል አሁን የተወሰነ ነገር ለምሳሌ እዚህ ጋር ኢትዮአይስቲ ሚዲያ ቱቶሪያልስ ኤንድ ቲፕስ የሚለውን አለ። ከፈለግን ሌሎች ነገሮችንም እዚህ ጋር ከፍተን ሪከርድ ማድረግ እንችላለን ማለት ነው። ከጨረስን በኋላ ሪከርድ በተንን ፕሬስ አረጋለሁ። 3 2 1 ብሎ ሪከርድ ማድረግ ይጀምራል ማለት ነው። ኖርማሊ ይሄ የሚያሳያችሁ ሾው የሚያረጋችሁ ሪከርድ እያረገ ነው። ኖርማሊ ይሄ ይታያል ቪዲዮአችሁ ላይ። እንዳይታይ የምትፈልጉ ከሆነ ሚኒማይዝ ታረጉታላችሁ ማለት ነው። ስለዚህ አሁን ኤቭሪቲንግ እዚህ ስክሪን ውስጥ የምናስገባቸው ነገሮች ጠቅላላ ዲስፕሌይ ይሆናሉ ማለት ነው። ፎር ኤግዛምፕል ስታርትን ተጭኛለሁ። ከዚህ ጀምሮ ያለው ዲስፕሌይ ይሆናል። በኋላ ላይ ማየት ትችላላችሁ ማለት ነው።
ስለዚህ ልክ በሚጨርሱ ሰዓት በቀላሉ F9ን ፕሬስ ማድረግ ትችላላችሁ። ኦር ኤልዝ ደግሞ ሾርት ከት አይከኖች ዲስፕሌይ የሚሆኑበት ከታች እሱ ላይ ሄዳችሁ ማጥፋት ትችላላችሁ ማለት ነው። በቀላሉ ግን F9ን መጠቀም ትችላላችሁ ማለት ነው። ሶ ናው F9ን ፕሬስ አረግ እንደምታዩት ጨርሷል። ሲጨርስ ይሄን ማጥፋት እንችላለን። አሁን እንደምታዩት እዚህ ጋር ሪከርድ ያደረግነው ነገር ገብቷል ማለት ነው። ስለዚህ ኔክስት በምንፈልገው መልኩ ይሄን ሪከርድ ካረግን በኋላ ደግሞ እንዴት አድርገን ቆራርጠን ማንፈልገውን በተጨማሪ ኦዲዮ እንዴት ከተን እንሰራለን የሚለውን ደግሞ የሚቀጥለው ቪዲዮ ይሆናል ማለት ነው። ስለዚህ አሁን ምን እናደርጋለን? ይሄንን ወደ ታች እዚህ ታይም ላይኑ ላይ አድ ማድረግ እንችላለን። ሁለት ምርጫዎች አሉ። ማች ቱ ዘ ሚዲያ ኪፕ ፕሮጀክት ሴቲንግ ይላል። ኖርማሊ ይሄን ብትጠቀሙ ጥሩ ነው። ሁለቱንም መጠቀም ግን ይቻላል። ስለዚህ ከፕሮጀክቱ ጋር ተስማሚ የሆነውን ወይም ደግሞ መጀመሪያ የቀረጽንበት በዛ አድ ይሆናል ማለት ነው። ሶ መጨረሻ ላይ ቪዲዮውን ኤክስፖርት በምታደርጉት ሰዓት ጥሩ ነገር ማግኘት ይቻላል ማለት ነው። ስለዚህ አሁን ስፔስን በመጠቀም ቪው ማድረግ እንችላለን። እንደምታዩት መጀመሪያ ላይ ወጣ ነበር እዚህ ጋር ቅድም ያሳየዋችሁ ማለት ነው። ሶ ሚኒማይዝ ካረኩት በኋላ ይጠፋል ማለት ነው። ሶ አሁን ሚኒማይዝ አድርጌዋለሁ። እዚህ ጋር እንደምታዩት የለም። ስለዚህ አሁን የምፈልገው ከዚህ በኋላ ከሆነ እዚህ ጋር ቆርጠን አጀስት ማድረግ እንችላለን ማለት ነው። ስለዚህ ስታርትንም እንደምታዩት ተቆርጧል። ለምን? ፉል ስክሪን ስላልሆነ ማለት ነው። ከስተም ስለሆነ የተወሰነው ብቻ ነው እዚህ ጋር ዲስፕሌይ እየሆነ ያለው ማለት ነው። ሙሉን የምንፈልግ ከሆነ እንደነገርኳችሁ ፉል ስክሪን አድርጎ መጠቀም ይቻላል ማለት ነው። ስለዚህ ለምሳሌ እስከዛ ፕራክቲስ እያደረጋችሁ እስከሚቀጥለውን ቪዲዮም እስከምለቅ ሰዓት ይህንም ፕራክቲስ እያደረጋችሁም ልጠብቁ ትችላላችሁ። ለምሳሌ ይሄ ከዚህ በኋላ የማልፈልገው ከሆነ ከት አረጋለሁ። ሶ አውል ዲሊት ዲስ ዋን ይሄንን ዲሊት አረጋለሁ ማለት ነው። ከኪቦርድ መጠቀም ትችላላችሁ እና አሁን እንደምታዩት ተቆርጧል ማለት ነው የመጀመሪያው ማለት ነው። ሶ በዚህ መልክ ማንፈልጋቸውን እየለየን ማውጣት እንችላለን ማለት ነው። ሶ የዛሬው ቪዲዮ ይሄን ይመስላል። ለፔጃችን አዲስ የሆናችሁ ሰብስክራይብ በማድረግ ቪዲዮቻችንን በቀላሉ መከታተል ትችላላችሁ። ስለነበረን ቆይታ አመሰግናለሁ።